ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ህብር ሬዲዮ ባቤኔዘር ኮሚኒኬሽን ሴንተር ከላስ ቬጋስ ከተማ እየተዘጋጀ ዞትር ሁድ በአካባቢው ሰዓት አቆጣጠር ከምሽቱ 6:30 እስከ 8 ሰዓት በህብር ሬዲዮ ድረገጽ www.hibradio.com ወይም በስልክ 712-432-8451 በቀጥታ ይደመጣል። ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። አድማጮች፣ ቀደም ሲል እንዳልኩት እንግዲህ አቶ ኃይለ ማርያም ደሳለኝ ንግግር በአገር ቤትም በዚህ በውጭ አገርም የተለያዩ አንደምታዎች እንዳሉት የተገለጸ ነው። አቶ ኃይለ ማርያም ምን ተናገሩ? ለዚህ የተሰጠው ምላሽ ምን ይሆናል? ከአገር ቤት ከጋዜጠኛ ናኒያ ሶሪ ጋር ያደረግነው ውይይት ከአቶ ኃይለ ማርያም ንግግር በኋላ እንመለስበታለን። ይሄ ጥናት ያመጣቸው ፋክቶችን መሰረት አድርገን ጠራርገን መንፈታቸውን መፍታት አለብን። አንደኛው መጀመሪያው ፈጣኑ ደግሞ ህብረተሰቡ ውስጥ በፐርሰፕሽንም በሪያሊቲም የመጡ ጉዳዮችን ካላቃለልንና እውነትም ተስፋ አለ ወደሚል ደረጃ በስፋት ገብተን አብረን እንፈታለን ወደሚል አቋም ካልወሰድነው ህዝቡን ፎር ሃው ሎንግ ሻል አይ ቶክ ስለ መልካም አስተዳደር እንፈታለን የሚል ነገር እስከ መቼ ነው ማውራት የሚችለው? ሁላችንስ እስከ መቼ ነው የምናወራው? ሶ በሁለት ከፍለን ነው ማየት ያለብን። የመጀመሪያው ህዝቡን ተስፋ ሊያስጭር የሚችል ኢሚዲየት እንደተባለው ካምፔይን ንቅናቄ ፈጥረን ህዝቡ ተስፋ ፈጥር ያለው ብሎ ከዚህ በኋላ ከእናንተ ጋር እሟሟታለሁ የሚልበት ደረጃ ላይ የሚያደርስ የመጀመሪያ ስራ መስራት አለብን። ከዛ ውጪ እኔ አንድ ማቆም ያለብን ነገር ሰዎቹም አሁን ኮሜንት እያደረጉን ያለ ነገር ኮሪያ፣ ቻይና፣ ብራዚል ምን እያል ሰዎቹን አሰልችተናቸው ነው። ኮሪያ ያልሄደ ሰው የለም፣ ቻይና ያልሄደ ሰው የለም። አንድ ጊዜ ብቻ ሳይሆን ብዙ ጊዜ ደጋግመናል። ብዙ ነገር፣ ብዙ ወረቀት፣ ብዙ ሀሳብ አምጥተናል። ቁጭ ብለን ይሄን ሀሳብ ተግባራዊ የሚሆንበትን ሁኔታ ማመቻቸት አለብን። አሁን ለምሳሌ መሬት ላይ የትራንስፓረንት ስርዓት ማበጀት፣ ቅድም አባይ ያላቸው ነገሮች በሙሉ ትራንስፓረንት የሆነ ስርዓት ማበጀት ነው። ይህንን ትራንስፓረንት ስርዓት ማበጀት ሰው ፈርቶ ስራው እንዲሰራ ግልጽነት ስላለ በተጠበቀ ሁኔታ ለመስረቅ ወይም ለማበላሸት እንደማይችል አውቆ እርምጃ ለመውሰድም ይመቻል። ይህን እንስራ ብለን በመሬት ላይ የጀመርነው ቶሎ ብለን ወደ ተግባር ማስገባት ነው። ሚንዋይል ግን የመሬት ጋር ተያይዞ ከኛ ጋር ተጣብቆ ያለውን ደላላ ምንጠርቅበትን፣ ከኛ ጋር ተጣብቆ ያለ ባለሀብት ዞር በል የምንልበትን፣ ከፈለገ ልማታዊ የሚሆንበት ሁኔታ ማመቻቸት። ለእኔ ሁለተኛ እዚህ ሀገር ላይ ከባድ ፈተና የሚሆነው እዚህ እናወራለን እንጂ ከወጣን በኋላ የተለያየ የራሳችን ኔትወርክ እንዳይነካብን እንከላከላለን። አንዱ ትልቁ በሽታ ስለዚህ መቁረጥ ከሆነ በደንብ መቁረጥ ነው የሚያስፈልገን። የአመራር ሁኔታ ወሳኝ ነው የሚባለው ከዚህም ተነስቶ ነው። ብቻችን የምንቆምበት ሁኔታ መኖር አለበት። አቋም የምንወስድበት ሁኔታ መኖር አለበት። ምንም አይነት ኔትወርክ ሳይኖረን በግል ኢንዲፐንደንት ማይንድድ ሆነን አቋም የምንወስድበት ሁኔታ መኖር አለበት። ስለዚህ አመራሩ ይስተካከል ስንል ከዚህ ጭምር ነው መስተካከል ያለብን። ይሄ ሲሆን የተሳሳተ አመራርም ካለ ለማረም እንችላለን። ያልሆነ ኢቫሉዌሽን ያስቀመጠ ካለ ልናርም እንችላለን ተጋግለን። ነገር ግን ብቻ ዝም ብሎ የኛ ነው የምንለው ሰው ካለ እሱን ለመደበቅ እሱን ለመሸፈን ብቻ የምንሄድ ከሆነ አይሰራም። ይሄ ነገር አይሰራም። በብሔር የምንከላከል ከሆነ አይሰራም። በአብሮ አደግነት የምንከላከል ከሆነ አይሰራም። በተለያየ ጥቅም ተሳስረን የምንከላከል ከሆነ አይሰራም። ከፍተኛ አመራሩ ወሳኝ ሚና የሚጫወተው ከዚህ ተነስቶ ነው። እንደዚህ አይነት ነገሮች መቆራረጥ አለባቸው። የአሁን የምንሰራው ስራ ይሄንንም ቆርጦ የሚወስድ መሆን አለበት። በውስጣችንም ነፃ ሆነን የምንታገልበት ሁኔታ መፈጠር አለበት የሚል እምነት አለኝ። አመራሩ አሁን የጋራ ስብሰባዎች፣ አሁን ከተሞች ላይ የሚደረግ የጋራ ስብሰባ መሰብሰብ አይፈልግም። ምክንያቱም አንዳንድ ቦታ ላይ አንተ ብለው ነው የሚነግሩት። መድረክ ላይ የተቀመጠው ሰውዬ አንተ እንደዚህ ያደርጋል ብሎ ስለሚናገር ይህን ስብሰባ ጠርቼ ከምጋለጥ ይቅርብኝ ብሎ ስብሰባ ማይጠራ አካል አለ። ቱዛት ኤክስተንት ህዝቡ ያውቃል። ስለዚህ ዋናው ጉዳይ እኔ ማለት የፈለግኩት በአመራር ስርዓታችን ውስጥ ያለውን ነገርና ከእሱ ጋር የተያያዘውን እዚህ የተቀመጠውን በማንዋሉ የተቀመጠውን ስለ ደላላ፣ ስለ ባለሀብት ደላላ፣ ስለ ዘመድ ደላላ፣ ባለሀብት ብቻ አይደለም የራስ ኔትወርኮች ድሮ በቀጥታ ከተፈረመ ሰው ስለሚጠየቅ አሁን በደላላ በኩል ነው የሚሰራው። ይህን ኢፌክቱ አንድ ሆነው ነገር ግን በዙሪያ ጥምጥም ነው የሚሰራው በሌላ አካል ስለሚሰራ አንተ ከደሙ ንጹህ ነህ። ጸረ ሙስና ኮሚሽን ወይ አቃቤ ሕግ መጥተው ቢፈትሽ አያገኝም። ምንም ይገኝ ነገር የለም። ምክንያቱም ያ ደላላ ነው የሚሰራው፣ ኃላፊው እሱ ነው፣ ሁሉ ነገር የሚፈጽመው እሱ ነው። ይሄ ችግር በደንብ ነቅሶ ተወጥቶ ጥራት ያለው ስራ በዘመቻ መልክ መስራት አለብን የሚለውን ብንይዝ ጥሩ ነው የሚሆነው።
زاري انجدي بقال ماغستنو يبقال زجيتاچن يكتلال قدم سيل انجدي بليولي يبقال موزيكا اوچي تزنانا چون دقو ياچو تسفادر قالو اگر بيت بقالون يتوبيا هزب اندي تاكبرا باتقالاي بتلي يتوبيا بادساوا يال يبقال هوني تامني مسلال انجدي كتكي تامتات جمرو بتلي زوحانو هزب نورو يكبدا بقال بقال اي مسلم يميل بتلي ايو شكتا اچو اگا دمو بي يجزيو مجمر بي يجزيو ريپورت سن اگر بويتنال لزاري كودا اگر بيت دولن غاجتن يانانيا سوري مسمو اللادين ተናዋል ጋዜጠኛ ናኒያ ሶሪ የቀድሞው የአራምባ ታይምስ አዘጋጅ የፍትህ ጋዜጣ አንደኛ የብሉ መጽሔት ዋና አዘጋጅና የቀዳሚ ገጽ ማኔጂንግ ኤዲተር ሆኖ አገልግሏል። ብዙ ጊዜ ከሀገር ቤት ወቅታዊ ጉዳዮችን እንደ ጋዜጠኛ ሊያስከብሩ ሁሉ በመዘገብ በተለያየ ወቅታዊ ጉዳዮች ላይ አስተያየቱን በመስጠት ይታወቃል። ጤና ይስጥልኝ ናኒያ፣ እንደምን አመሸ? እንኳን አደረሰ። እንኳን አብሮ አደረሰን። እንደምን አላችሁ? ብሬዲዮ እስቲ እንግዲህ ሀገር ቤት የባል ዋዜማው እንዴት ነበር? የባሉስ ቀን በአጠቃላይ እንደው እንግዲህ ልዩ ክንውኖች የነበሩበት ጊዜ ነው። እንደ ድምጻዊ ቴድሮስ ካሳሁን ኮንሰርት መታገድ የተለያዩ አስተያየቶች መነጋገሪያዎች ሆነዋልና እንደው በአጠቃላይ የባል ዋዜማው እንዴት ነበር? የባል ገበያውስ እንዴት አየኸው? መልካም። እንግዲህ በአጠቃላይ የባል ሁኔታው ከበፊቱ አንጻር ሲታይ ትንሽ የተከራከረ ነው። ይህን ደግሞ የሆነበት ምክንያት የምግብ ዋጋዎች መወደድ እና ከእጥረት ደግሞ መከሰት የእህል ዘሮችን እጥረት መከሰት እና ይህም ገቢ ሁኔታ መዳከም ያስከተለው ነገር ነው እና ትንሽ የመከሳከር መንፈስ በጣም የታየበት ነበር ለማለት ይቻላል። በአጠቃላይም ደግሞ ማድሪድ ላይ የሰፈነው ድባብ እንዳጠቃላይም ሲታይ ተስፋ ሰጪ ከመሆን ይልቅ ብዙም ወጣቱ ለተስፋ ማነሳሱ ነገሮች የታዩበት ፖለቲካው በገድ ብትመለከት ያው የነበረው የስልጣን መንበር ላይ የተቆናጠጠው ኃይል አሮጌ ቡድን በተለያየ መልክ ቅርሱን ለውጦ እንደገና የመጣበት ነው እና ብዙም ተስፋ ሰጪ የሆኑ ነገሮች የታዩበት አይደለም። ከዛም በላይ በዕለት ተዕለት ደግሞ የማህበራዊ አገልግሎቶች እንደ ትራንስፖርት፣ የመብራት፣ የውሃ ኃይል መቆራረጥ እና በገዛ አገልግሎት መዳሸት ምክንያት ዕለት ተዕለት ወደ ባሰ ሁኔታ እየገባ ያለንበት ነው። ግን ያው ሰው እንደ አጠቃላይ ቢያንስ ጦርነት የለም ወይም ደግሞ ቀውስ ልክ ነው በሚችለው ደረጃ ካዮስ ወይም ደግሞ የአናርኪ ስላልተፈጠረ ነው እንጂ በየቀኑ የምንኖርበት ያው የዕለት ተዕለት ማህበራዊና ኢኮኖሚያዊ ቀውስ ውስጥ ነው። ስለዚህ አሁን በዚህ 2008 ዓመት ላይ የተለየ የምንጠብቀው ነገር አልነበረም። ይሁን በበዓሉ ቀን እንኳን ትላንትና መስከረም 2008 ዓመተ ምህረት እንኳን የነበረውን ብትመለከት የመኪና አደጋ እንኳን አርቲስት በሞት የለቀቀበት ቀን ነው እና እነዚህ ነገሮች ሰው ያው አዛምዶ ስለማየው ነው እንጂ የትራፊክ አደጋ መከሰቶች ሰው ሰራሽ ችግሮች ናቸው። እነዚህ ነገሮች ደግሞ አቨርት ለማድረግ የተሻለ አስተዳደር ቢኖር ኖሮ የተሻለ ማኔጅመንት ይኖር ነበር። ቢያንስ ባታጠፋውም ሪስኩ ሊቀንሰው ትችል ነበር በከፍተኛ ደረጃ እና ብዙ ነገሮች ያው እንትን አይደሉም፣ ብዙ ተስፋ ሰጪ እና አጓጊ አይደሉም። በዚህ አይነት ነው እንግዲህ ያለው። የቴዲምም ኮንሰርት በተመለከተ ያው አብዛኛው ወጣት እንደሚወደው እንደሚያደንቀው እና በፍቅር ያሸንፋል በሚለው መልክቱም እንደሚስማማ እንደሚገረው ይታወቃል። ነገር ግን ሁሌም ቢሆን የወጣቱን መንፈስ የሚያነሳሱ እና የተሻለ በጎ ነገር የሚመሩ ሰዎችን ከማበረታታት ይልቅ መኮርኮም ነው የሚቀናው ያለው አገዛዝ። ስለዚህ የተለያዩ አስተዳደራዊ የሚመስሉ ታንካዎችን በመጠቀም እንዲተጓጎሉናል የሱ ኮንሰርት። እንግዲህ ያም ነገር ብዙ ተስፋ ሰጪና አስደሳች ነገር እንዳርገ አንያኔ እንደው የባሉንስ ገበያ ለመቃኘት ሞክራል። እንግዲህ በየጊዜው ለባል የሚያስፈልጉ የርድ እንስሳት እንደው እንግዲህ ዶሮን ጨምሮ እንቁላልን ጨምሮ በየጊዜው በግና በሬው እንኳን ቢቀር እየጨመረ ዋጋው እየጨመረ ያለበት ሁኔታና ህዝቡ እየተማረረ ያለበት ሁኔታ አለና እንደው እነዚህንስ የሸቀጦችን ዋጋ በተለይ ለባል የሚያስፈልጉ ቁሳቁሶችን አጠቃላይ ታሃል ወይ ቃኝታቸዋል? በተወሰነ መልኩ እንግዲህ ያው ለመታዘብ እንደሞከርኩት እጥፍ የሚባል ጭማሪ ነው እንግዲህ ያለው። አሁን ለምሳሌ የዕለት ተዕለት ምግብ የሆኑ በአብዛኛው የኢትዮጵያ ቤት ውስጥ ዕለት በዕለት የሚመገባቸውን እንደ ምስር፣ አተር፣ ክክ እንደዚህ ያሉት እንድትመለከት አሁን ምስር 26 ብር ነበር ከወር ከሁለት ወር በፊት፣ አሁን 14 ብር ነው የሚሸጠው ያለ። ስለዚህ እጥፍ አድጓል ማለት ነው። ሽንኩርት አሁን 18 ብር ነው፣ በፊት 10 ብር እንደዚህ ከዛ የማይበልጥ ነበር እና ያ ከስክብክል 20 ብር ከበራው 30 ብር ሆኗል። እንቁላል አንዱ 3 ከ60 እና 4 ብር እየተሸጠ ነው። ነጭ ሽንኩርት
ከ30 ብር የነበረው በኪሎ 65 ብር ነው። ዘይት 40 ብር የነበረው 120 ብር ይሸጣል። ጆሮ ቆን ከአቅሙ ብትመለከት 18 ብር የነበረው 30 ብር ነው የሚሸጠው። እንግዲህ ይሄ ሁሉ ምርት ተትረፍርፏል። በምግብ ለራሳቸው አልሞት ይችላል በሚባልበት ወቅት ነው እየሆነ ያለው እና ዝም ብሎ ስትራይ ወለት በለት ያለው የዋጋ ጭማሪ እና የኑሮ ውድነት ምን ያህል ነገሮችን ትርጉም አልባ እንዳደረገ በተለይ አመት በዓል ሲሆን ያ ምንድን ነው ሁሉም ቤት የግድ የተወሰነ ሰናድ ነገሮች ይችላሉ። ሁሉም ቤት እና አይን ፊት ለፊት አምጥቶ ደቅነዋል እንጂ እለት ሁለትም የዋጋ ጭማሪ እየናረ የሚሄድበት ሀገር እና በማያበራ እና በማያቋርጥ የኢኮኖሚ እና የማህበራዊ ቀውስ ውስጥ ያለ የተናጋ እና ጤነኛ ያልሆነ ኢኮኖሚ ያለ እና አብዛኛውም ሰው ያንኑ ለምዶታል። ግን አሁን ደግሞ እንዲህ አመት በዓል ሲሆን ምን ያህል የከፋ እንደሆነ ሁሉም ፊት ይደቀናል። ትንሽ ሊቆም ብሎም ሊያሳስበው ይችላል ብዬ እገምታለሁ። ይህን ይመስላል ግን በአጠቃላይ። አናንያ እንግዲህ መቼም ያው በእድሜ ልጅ ነህ፣ ግን እንደው ምናልባት የመጨረሻዎቹን ዘመን አይተህ እንኳን ከሆነ ዛሬ ደግሞ ትልቅ በታሪክ የሚጠቀስ ነው። ዞሮ ዞሮ በኢትዮጵያ ታሪክ ውስጥ የሚጠቀስ ቀን ነው መስከረም ሁለት። እንግዲህ ቀደም ሲል የነበረው የደርግ ስርዓት የአብዮት በዓሉን የሚያከብርበት የሚወድቅ የማይመስል ስርዓት፣ በርካታ የታጠቁ ወታደሮች፣ በርካታ የጦር መሳሪያዎች መስቀል አደባባይ፣ የቀድሞ አብዮት አደባባይ የሚታይበት ጊዜ ነበር እና ያ ስርዓት አልፏል እና እንደው በዛሬ ቀን እንደው ትዝ የሚል ነገር አለ እንደው ይህን ስታይ ወደፊትስ ለውጥ አይመጣም ብለው አንዳንድ ጊዜ ተስፋ ለሚቆርጡ ሰዎች ያ እንኳን ስርዓት ወድቋል የሚል አስተያየት የሚሰጡ አሉ እና እንደው ቀኑ እንዴት አሰብከው? አዎ እንግዲህ ቀኑ ብቻ ሳይሆን ወራቱም ለእኔ ደግሞ በግል የተለየ ትርጉም አለው። የተወለድኩበትን በመስከረም ወር ስለሆነ መልካም ልደት እላለሁ። እንግዲህ ገና በሰባት ነው ያው ይቻላል። ዞሮ ዞሮ እንግዲህ እኔ የምመለከተው ሁኔታ የዛሬ 40 ዓመት በ1967 ይመስለኛል የፈነዳው አብዮት የህብረተሰቡን አጠቃላይ የኢኮኖሚም ሆነ የማህበራዊ ህይወት ለመቀየር ለማሻሻል ኢትዮጵያን ከአንድ ደረጃ ወደ ሌላ ፈቅ ለማድረግ የተደረገ እንደነበር ነው። እንግዲህ ከታሪክ ንባብም ከትልቅ ሰዎችም እንደምንሰማው እና በዛ ነገር ግን ስንመለከተው የሰው የዕለት ተዕለት ኑሮ ከማደግ ይልቅ እያሽቆለቆለ ያለበት በማያቋርጥ ሁኔታ በማያባራ ጦርነት ውስጥ የተከተትንበት በየአስር አመቱ ረሃብ የሚከሰትበት አፋኝ አገዛዞች ደግሞ የሰብአዊ መብት ረገጣቸውን እያስከፉት እና እያባሱት እንድንሄዱ ነው የምናየው እና እኛ እንኳን አሁን ስንቀልድ እንዲህ በጓደኞቻችን ውስጥ ራሱ ከ97 በኋላ ምን ያህል ዋጋዎች እንደተወደዱ እያነሳን ስንወያይ እንዴት ግን በአንድ ትውልድ ዘመን ሶስት መንግስታት እንዳየን ነው የምንቆጥረው እንላለን ስንከላለን። ምክንያቱም ይህ ዋጋዎች መወደድ እኔም ማቀው በፊት በኃይለ ስላሴ ጊዜ ቴፍንቲ ነው እንደዚህ ነበር በደርግ አሁን እንዲሆነ ሲባል ነው ማቀው እንግዲህ በወላጆች። ግን ይህንን አሁን ያለው ወጣት ትውልድ ኦልሞስት 3-5 የተፈራረቀ ከፍተኛ የዋጋ ልዩነት ኦልሞስት 3-4 መንግስታትን የኖረ ያህል አስመስሎበታል። ዞሮ ዞሮ ምንድን ነው የህብረተሰቡ ህይወት ሳይቀየር አምባገነኖች መፈራረቃቸው በራሱ ምንም የተሻለ እና ፈቅ ያለ ነገር እንዳላመጣለት በተግባር እያየን ነው። ጥቂት አገዛዙ ሹማምንቶች ብቻ ነው ተጠቃሚ እያደረገ አዲስ ከበሮ እየደለቁ የእነሱን ምቾት የሰፊ ህዝብ እያስመሰሉ እያደናገሩ ያሉት። በተረፈ ግን ለሰፊ ህዝብ አሁንም ቢሆን ያልተለወጠ ሁነት ነው ያለው። ይህን ደግሞ አጠቃላይ ቀውስ ስትመለከተው የመጨረሻው ጫፍ እና ተፈጥሯዊ እድገቱን አድጎ የመጨረሻው የመሞት መበስበስ ላይ እንዳለ ብዙ አመላካች ምልክቶችን ነው የምናየው ያለ ነው። ምክንያቱም በየትኛውም አካባቢ በውስጥም ሆነ በሀገሪቱ ዳር ድንበር አካባቢ ሰላም እና መረጋጋት ሳይሆን የሚስተዋለው የለውጥ ፍላጎትና ቴንሽን ነው። በስራ ማያቋርጥ የብሶት መገብተል ጉምጉምታን በለው የተደራጀ ያልተደራጀ በየቦታው የምትሰማው ሮሮ ነው። ስለዚህ ያ ነገር ደግሞ ወዴት ሊቀጥል እንደሚችል ሎጂካል ኮንሲኩንስ ምን እንደሆነ በታሪክም የታየ ነው። ስለዚህ ከታሪክና ከተፈጥሮ ህግጋት ውጭ አትሆንም ኢትዮጵያ። ያ እንግዲህ ለውጥ መምጣቱ የማይቀር ነው። ያው ለውጥ ደግሞ ባህሪው ፕሪዲክተብል አይደለም። መቼ እንደሚመጣ እንዴት እንደሚመጣ ላይገልጽ ይችላል። ማንንም ይዞ እንደሚሄድ ማንን እንደሚያስቀርም አይታወቅም። ዞሮ ዞሮ ግን ለለውጥ በጣም ብስል የሆኑ ነባራዊና ህሊናዊ ሁኔታዎች እንደተመቻቹ በሚስተዋሉ ህዝብቶች ወይም ኦብዘርቬሽንስ መተንበይ ይቻላል። ትንበያም ሳይሆን የሚባለው የሎጂካል ኮንሲኩዌንስ ነው። ስለዚህ እንግዲህ አዲስ አመት ቢያንስ በሌሎች እንደ የመን እንደ ሶሪያ ሲሚላ ያረጉ ስቴቶች የሆነን ማያባራ ቀውስ ውስጥ ሳንገባ ሰላማዊ ህዝባዊ የሆነ ለውጥ መጥቶ አንድ የሚያስተነፍሰው ነገር ቢገኝ ምኞታችን ያዛኞቻችን እንግዲህ ይህ ነው የሚያስተያየት።
غازتني أنا أني أنغري بزوجي نقدر تكاك ساتشوال بثلا إنغري تيدي أفرو كونسرت ثقيل والكتاب على بوهالا ما براي ميديا أو أديس منغري زومت توالنا فيسبوك كونسرت نارقالن كمال ثقيل أو جمرو إنيام منغري كونسرتون لايف كذي موسيقى أو تونس كمال سرائجتنا وتأتو إمبي بلو أديس منغري مفلق نقدر يتايلنا من على باتي هي بيتوبيا لو تندي بتاع لمي ثقيل أو وتأت ما براي ميديا أو بثلا سوشيال ميديا أو يلاوت مسرائيل هنا يشيلون مهين بقول አልታየም ወይ ሰሞኑን እንኳን በሚገባ ታይቷል በሚገባ ታይቷል ማህበራዊ ሚዲያው የለውጥ አንድ አራማጅ ፋይል ሊሆን እንደሚችል በተግባርም ተረጋግጧል በዚህ በቴሌቪዥን ኮንሰርት ጉዳይ ላይና በነገራችን ላይ እንደምን ከሱር መሰረቱ ሲመረምረው አንደበታቸውና ኪናዊ ጅኖታቸው ለአገዛዝ ይገበሩ አርቲስት ከብዮች በይፋ በቴሌቪዥን በሚሰራ ቀጥታ ስርጭት እንደፈለጉ እንዲሆኑና እንዲናገሩ እንደተፈቀደ ለማቸው ተመልክተናል። ቢራዝ ግን የህብረተሰቡን ሁኔታ ችግሮች ነቅሶ አውጥተው በዛ ዙሪያ የሚያነቁና የሚያነሳሱ ሁኔታ ከያኔያንን እየደፋ ያለ ፍርሃት ነው ማለት። ስለዚህ ይህን ዲሊቨሬት ነው ራሱ የኮንሰርቱ መከልከል ራሱ እኔ እንደምገምተው ወይም እንደማስተውለው ከመንግስት በቀደደው ቦይ ብቻ ይፈስ ያልቻለን ወጣት አርቲስት ወይም ደግሞ ልማታዊ እንደሚሉት ወይም ደግሞ አብዮታዊ ዲሞክራሲያዊ መስመርን ተከትሎ የማይሞዝቅና የነሱን መዝሙር የማይዘምር ስለሆነ ከመድረኩ እየገፉ ኢኮኖሚያዊ ኪሳራም እንዲከተልበት በማድረግ ያንን መንፈስ ለመስበር የሚደረግ ጥረት ነው እና ይህን ከዛ አንጻር ተገንዝበ ወጣቱ ነው ከእሱ ጋር ነው አብረን የምንቆመው እሱ የእኛ ነው እና እኛም የእሱ ነው ብሎ በተግባር ቴዲ አፍሮን የራሱ እንደሆነ ያስመሰከረበትና የወጣቱን ትውልድ የለውጥና የሰላማዊ ሽግግር መንፈስ የሚወክል ወጣት ከያኒ ስለሆነ በተግባር አብሮ ተሰልፎ ከወጣቱ አርቲስት ጋር ትሩአውት ናይት የሱን ምስሎች የበጎ ንግግሮች እና ሙዚቃዎች ጭምር ሴት በማድረግ ስለሱ ብዙ ነገር በማውሳት ሰፊ ዘመቻ ተደርጓል። ስለዚህ የሚያሳየው ምንድን ነው? አብዛኛው ህዝብ በተለይ አብዛኛው ወጣት ለበጎ ለውጥ የሚያነሳሳውን ከያኒ እንጂ አድርባ የሆነው የተለያየ መሬት ላይ ጠብን ማይል ፋንታሲ የሚያወራለት እንደማይፈልግ በተግባር ያሳየበት ነው። ስለዚህ ሶሻል ሚዲያውም የማህበራዊ ሚዲያውም ልክ ለምሳሌ በሙስሊም መስጊያ ፍላላጊ ኮሚቴዎች ላይም እንደታየ ሁሉ በንቃት እየተጠቀመበት የራሱን ወኪል እውነተኛ ወኪል እውነተኛ ድምፅ አላስመካም ብሎ በተግባር ታገለበት ነው ማለት ይቻላል። ጋዜጠኛ ናኒ ሶሪ እንደው በዚህ አጋጣሚ እንደው ላስተላልፍ የምፈልገው መልእክት አለ ካልክ እድሉን ልስጥህና እንግዲህ ወደ ማጠቃለሉ ነው ሐሳባችን። እሺ መልካም አፍታም ለማጠቃለል እንግዲህ እነን አመት እንደተመገምኩት በጣም ብዙ አይነት ነገሮች ተከናውነውበታል። ብዙ የግፍ ስራዎችን አስተውለናል። በቅርብ እንኳን የተዳኝ ጀት ወና ዝጋጅ የሆነው ጋዜጠኛ አፍታም ምን አለ የኦባማን መንጣት ተከትሎ ወይም ደግሞ የኦባማን መንጣት ምክንያት አድርገው አስሮት እንደነበረ ይታወቃል። የተወሰኑ ሶሪያውያን የታሰሩ ነበሩ በወቅቱ ሲይዙትም ያሉት ምንድነው በኦባማ ላይ የሽብር አደጋ ልትጥል ከአልሸባብ ጋር ተባብረሃል በሚል ነበር እና ኦባማ መጥቶ እንደሄደ እንግዲህ በሚያስቅ ሁኔታ ደግሞ እቃውን ጠቅልለው ይዘውታ ብለው ሰጥተውታል። እና እንዲህ ያሉ አስገራሚ አሳዛኝ እንደ ሀገር ግን በጣም ትልቅ አሳፋሪ ነገሮች ሲፈራረቁ ተመልክተናል። ድንገት የተፈቱ ሰዎች አሉ። ክሳቸው ይቋረጥ አይቋረጥ ሳይታወቅ እንደ ሮንዳ አይነት ጦማሪዎች ያሉት እንዲፈቱ ደግሞ ፍርድ ቤት ፈርዶላቸው በዛውም የቀሩ እስካሁን እንዲፈቱ ያልቻሉ አሉ። አንድ አይነት ጉባኤዎችን ተካሂደዋል። እንግዲህ ያያዲ ግን በጉባኤዎቹ ምንም ለውጥ የሌለው ዝም ብሎ የተፈርሳሻና የድግስ ጉባኤ ከመሆን ያላለፈ ለህዝቡ ምንም ጠብ ማድረግ አሁንም ከወሬ የማይዘል የተስፋ ኩልል ብቻ እያስቀመጡ ህዝብን ለማታለል የሚሞክሩበት ያው ያረጀ እና ለሀያ ምናምን አመታት የታየ አካሄድ እየተደገመ ነው። አብዛኛው እንግዲህ ደግሞ ሰው እንግዲህ ትልልቆች ወጣቱን ብናይ በሶማሊያ ሶስት የተወለደ ወጣት አሁን ላይ ሀያና ከዛ አመት በላይ ነው እድሜው ራሱና ከዛ ጭምር የሚመጣው ተቃውሞና የለውጥ ፍላጎት በጣም ስርዓቱ ምን ያህል ከወጣቱ ጋር እንደማይናበብ ምን ያህል ለህዝቦች ትኩረትና ፍላጎት መልስ እንደማይሰጥ የጥቂቶች ብቻ ገነት የብዙሀን ግን ሲኦል እንደሆነ ነው እየታየ ያለው። ስለዚህ በዚህ ረገድ አሁንም ትግሉን አጠናክሮ መቀጠል ያስፈልጋል። ሙስሊሙም፣ ጋዜጠኞችም፣ ገበሬዎችም፣ ወጣቱም ሁሉም በየተሰማራበት የራሱ
راسو مفكر يعني قبل يتنسى يليلهم سو بسوت دمو يراسو بسوت اندهون يوغن بسوت نونا اجل اجل ايزو برنزي قداش لين اگر اي لوت اسراء لوت مانطاك مشارع لبن بهزوا اينا سلاموا اينا كناكي انديهم دمو بليل عملك ما منيونم انكسكاسي نيارقوا ايلوك مردس ياسفلقان سلازي قل من دنو زورو زورو بوانا انا تكروتاك اللي يوني جبو يهاتفاك سلاموا اينا بيننا توهم مكبك تكروت اللي مفتاو ميجبانو بيكناو ماينت منجل لوت اللي متأي كلان لوتو بنتي متعني متعو دوبيان سايناقا عندك نفوان تبكو بمستقل وزوشوان الكل عدرقو فتنين عندسو يتعمل مونا كانتو الفنيد مونا لبن لازي كزا عمتار تلكون تشترياين كل عشينا بنين تفاكس كرونو يعني بنو ده ما سكددن امر ما امتاتي كالان منهم برون زق ما درقا اسفلدن دردرن منهم من نورو قل مين كفاكس هاي النورو بولتي كاي سكاون في سرانو سلازي كل عشينا يبيشر عشينا النسرا ديسبوراون بأساس ዲፕሎማሲያዊ ትግል በማድረግ በገንዘብ በመደገፍ ያዋጣል ሚላቸው ትግል ስልቶች ሁሉ በመደገፍ የተባበረ ለውጥ እንዲመጣ ዝቻገር ላይ አንድ በጎ ነገር እንዲከሰት ከዚህ በኋላ የትውልድ አምባገነን ፍራዝ እንዳይ ከዚህ በኋላ ስለ ምግብ መጠጥ ኢት ሆኖ ማንወያይበት ስለተሻሉ ነገሮች ስለ ከፍታዎች የምናስብበት ዘመን እንዲመጣ እንግዲህ ያገራችንን በኋላ የትኩረት ማዕከል ይዘን ከዛ በመለስ ያለውን ነገር ግን በርትተር ምንድነው ይገባል እንግዲህ ያው ማሳስበው እንዳማኝነት አምላክ ይጠብቀን ሀገራችንንም ኢትዮጵያም ለዓለም ትምሩላለሁ አመሰግናለሁ ጋዜጠኛ ናኒያ ሶሪ ከልብ አመሰግናለሁ እንግዲህ በድጋሚ መልካም ልደት በዚህ ወር ነው ተወለድከውና ከጥቂት ቀናት በኋላ ልደትን ታከብራለህ መልካም ልደት ብያለሁ መልካም ባል መልካም ጊዜ አመሰግናለሁ ብሬዲዮስ መልካም ቀን ለእናንተም መልካም ባል